ሁለተኛው ታሪክ መስራት እንደሚያስፈልግ የታየበት ክስተት ከጀዋር ቀጥሎ በደምቢ ዶሎ ዩኒቨርሲቲ ተማሪዎች ላይ የተፈጸመው አፈናና እገታ ነው። እዚህም ለአፈናና ለእገታ እዚህ ላይ ስሙልኝ፣ እዚህም ለአፈናና ለእገታ የብሔር ማንነት ዋነኛውና ብቸኛው መስፈርት ሆኖ የተቀመጠው ከጀዋር ጥበቃ ጋር በተያያዘ የተፈጸሙት አረመናዊ ተግባራት የተፈጸሙት በሀገራችን የምስራቅ አካባቢዎች ቢሆንም እና በአንጻሩ ደግሞ የተማሪዎቹ አፈናና እገታ የተፈጸመው በምዕራብ ኢትዮጵያ ቢሆንም ለሁለቱ ክስተቶች መፈጸም ምክንያት የሆነው አስተሳሰብ ግን አንድ ነው። እዚህ ላይ ነው ትልቁም ነገር። ይህ አስተሳሰብ በሐሰት የጨቋኝ ተጨቋኝ የታሪክ አታያ ላይ የቆመ ብቀላን ማውጣጠኛው ያደረገ ነው። በዚህ ጉዳይ ዋና ቁም ነገሩ ግን ይህ አይደለም። ዋና ቁም ነገር ይህ አይደለም፣ መፈጸም ዋለ አፈና መፈጸም ዋለ ትልቁ ቁም ነገር። ከዛም በላይ ደግሞ ቅድም እንዳልኩ በግድያ ውስጥ የተፈጸመው ሰዎች አለመጠየቃቸው ብቻ አለ ትልቁ ነገር። ከዛም ባሻሻ አሁን በነፃነት ተንቀሳቅሰው መንግስት ምን ሆናለን ብለው በምርጫ ተሳተፈ ነው። በዚህ ጉዳይ ደግሞ በአፈና ብለ ደግሞ የተፈጸመው ግፍ አልበቃ ብሎ ፍጻሜ ገዚ ገዚ ዳዳ ምንድነው እሱ የመንግስት ቸልተለተለተለ ይሄ ነው ትልቁ ጉዳይ። መንግስት ኃላፊነቱን አልተወጣ ይሄ ነው የሚያንገበግበን። ያ ይሄን የፈጸሙትማ በጽንፈኝነታቸው በጥላቻቸው እናቃቸዋለን። ታዲያ መንግስት ይሰጣል መንግስት አልቻለም ለሁላችን ለሁላችንም እኩልነት ይቆም። ያ አፈና ሌላ ቦታ በሌሎች ላይ ተፈጽሞ ቢሆን የመንግስት ምላሽ ምን ይሆን ነበር? የዚህን ጥያቄ መልስ ለእያንዳንዳችን ህሊና ፍርድ ነው ብትሆ እና እንደዚህ አይነቱን አድሎ እንደዚህ ሚዛኑ የተዛባን ነገር ይዘን መቀጠላል ከዚህ በተጻፈው ታሪክ መስራት አለብን። ይሄን ሚዛን የሚያስተካክል ማለት ነው። ይሄ የጎደለ ሚዛን ትንሻፍሽ ሚዛን መስተካከል አለበት። ታሪክ አዲስ ታሪክ መስራት አለበት ብዬ አስባለሁ። በዚህ አጋጣሚ በዚህ አውድ በነገራችን ላይ